ሰላሙ አሌይኩም ወረህመቱላ በረካቱ ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ መልካቻችን እንዴት ናቸው ሁሉ ሰላም ሁሉ መልካም ከኛ ጋር ሁሉ ሰላም ነው እንግዲህ ሰሞኑን በተለያዩ ቪዲዮዎች ላይ ነው የስሚንቶ የዋጋ ዝርዝር ከምን ደረሰ እስኪ አሳውቀን እያላችሁ በጣም ብዙዎቻችሁ ኮመንት እያደረጋችሁ ነበር እኔም እንግዲህ ያው ልዩነት እስከሚኖረው ድረስ እየጠበቅኩ ነበር ዛሬ ያው በትቂቱም ቢሆን ያው ቀነሰ አይባልም መቼም ትንሽም ቢሆን ቅናሽ አሳይቷል ቅናሹን ለማሳየት ብቻ አይደለም ዛሬ የመጣውት እንግዲህ ስሚንቶ በፋብሪካው ላይ ስንት እየተሸጠ እንደሆነ እንደገና በተጨማሪ ደግሞ ወደ ህብረተሰብ ወይም ደግሞ ወደ ችርቻሩ ገብቶ ምን ያክል ልዩነት እንዳለው እንግዲህ ከራሳቸው ከቦርዱ አባላት ወይም ደግሞ ከፋብሪካውን ከሚያንቀሳቅሱት አካላት የምንሰማው ነገር አለ እንዲሁም ደግሞ በጣም አስደሳች ወደፊት ላይ አስደሳች ነገር እንደሚኖር ብዙ ነገሮች ተናግረዋል እሱን ቪዲዮ እስከ መጨረሻው እንድትከታተሉ ጋብዣለሁ እንግዲህ ሁላችሁም ይህንን ቪዲዮ እስከ መጨረሻው በመከታተል ያለውን እውነታ እንድታውቁ እፈልጋለሁ ማለትም እንግዲህ ከራሳቸው በፋብሪካው ላይ ከሚገኙ ማናጀሮች ወይም ደግሞ ከዋና አስተዳዳሪዎቹ ጋር የተደረገ ቆይታ አለ እሱን እስከ መጨረሻው በማየት እንግዲህ ሀሳባቸውን እንድታደምጡት ጋብዣችኋለሁ ማለትም እንግዲህ እንደተሰማው ከሆነ አራት መቶ አርባ ብር ነው ከፋብሪካ እየወጣ ያለው አራት መቶ አርባ ብር ወጥቶ ነው ሀገራችን ላይ እስከ አንድ ሺ ስድስት መቶ አንድ ሺ ሰባት መቶ ብር እየተባለ ያለው እና እስኪ ለማንኛውም ሙሉ ቪዲዮን እስከ መጨረሻው እያያችው እንድትከታተሉት እጋብዛለሁ እንዲሁም ላይክ ላይክ ማድረጋችሁን እንዳትረሱ በኬምሴ ከተማ ላይ እየተሸጠ የሚገኘው ደርባ ስሚንቶ ወይንም ደግሞ ዳንጎቴ ስሚንቶ 1400 ብር እየተሸጠ ይገኛል በአሁን ሰዓት ላይ እንግዲህ ከዚህ በፊት ባቀረብኩት መረጃ ላይ ከ1400 እስከ ከ1430 ብር እስከ 1500 ብር እየተሸጠ እንደነበር አሳውቂያቸዋለሁ አሁን ላይ በጣም እንግዲህ ደስ በሚል ሁኔታ ያው ጨመረን ነው ብዙ ጊዜ የምንሰማው ነገር ግን የ30 ብር ቅናሽ አሳይቶናል ይህም እፎይ ነው እንግዲህ ብዙ ከቀን ወደ ቀን ከጊዜ ወደ ጊዜ ጨመረ እንጂ ቀነሰ የሚል ነገር ሰምተን ስለማናውቅ በዚህ ፕሮግራም ላይ ግን 30 ብርም ቢሆን ቅናሽ አሳይቶናል በእርግጥ እንደ ቦታው እንደ ይለያያል ዋጋው በኬምሴ ከተማ ግን በአሁን ሰዓት ላይ 1400 ብር እየተሸጠ ይገኛል ይጀላችሁ ወደ ቀረብኩት ቪዲዮ እገባለው እስከ መጨረሻው ተከታተሉት እናመሰግናለን በኢትዮጵያ የሚስተዋለውን የሲሚንቶ የገበያ ላይ ችግር ከስሩ ለመለየትና ዘላቂ መፍትሄ እንዲኖር ለማድረግ የንግድና ኢንዱስትሪ ሚኒስትር አመራሮች በተለያዩ የሲሚንቶ አምራች ፋብሪካዎች ላይ ቅኝት አድርገዋል የዚህ ጉብኝት ዓላማ በፋብሪካዎች ላይ ያለውን ችግር ለመለየትና ለሚነሱ ጥያቄዎች መፍትሄ ለማስቀመጥ ነው የሚሉት የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል በደርባን ሲሚንቶ ፋብሪካ በነበራቸው የጉብኝት ቆይታም ሊበረታታ የሚገባ ስራ በፋብሪካው እየተከናወነ ስለመታዘባቸው ተናግረዋል አሁን ላይ የሚስተዋለውን የ የሲሚንቶ አቅርቦት ችግር ለመፍታት ቁጥጥር ማድረግ ብቻውን መፍትሄ እንደማይሆን የሚያነሱት ሚኒስትሩ ፋብሪካዎች ማምረት የሚገባቸውን የአክል ምርት እያመረቱ ነው ወይ ለምርት አቅርቦቱ ችግርስ ምንድን ነው የሚለውን ከስሩ መለየቱ ወሳኝ እንደሆነም ይናገራሉ እነዚህ የሲሚንቶ አምራች ፋብሪካዎች በዋናነት እንደ ችግር ከሚያነሷቸው ነጥቦች መካከል የስፔር ፓርት መለዋወጭ አቅርቦት ችግር ተጠቃሽ ነው ታዲያ ለችግሩ መፍትሄ ለማምጣት ሚኒስቴር ምስሪያ ቤቱ ምርቶችን በሀገር ውስጥ የመተካት ስራ እያከናወነ ስለመሆኑም ሚኒስትሩ ይናገራሉ ሳለፍ ነው መጋቢት ወር ጀምሮ የጀርባን ሲሚንቶ ፋብሪካ ለ75 ቀናት በጥገና ምክንያት ምርት ማቅረብ ሳይችል እንደቆየ የሚናገሩት የፋብሪካው ዋና ስራ አስፈጻሚ አቶ ኃይሌ አሰግዴ በበኩላቸው አሁን ላይ ፋብሪካዎች ወደ ማምረት ስራቸው እየተመለሱ በመሆኑ በገበያ ላይ የሚስተዋለውን የሲሚንቶ አቅርቦት ችግር መፍታት ይቻላል ይላሉ መሰል ጉብኝቶች በሌሎችም የሲሚንቶ አምራች ፋብሪካዎች ላይ በማካሄድ የችግራቸውን ስር ለመለየትና መፍትሄ ለማስቀመጥም ነገን ጨምሮ እንደሚከናወንም ሚኒስትሩ አቶ መላኩ አለበል ተናግረዋል በወር 640 ኩንታል ሲሚንቶ እያመረተ የሚገኘው የሙገር ሲሚንቶ ፋብሪካ ምርቱን በ440 ብር ለገበያ እያቀረበ እንደሚገኝ የፋብሪካው ዋና ስራ አስኪያጅ ኢንጂነር ገዛ ይናገራሉ ፕራይስ አራት ነው ነው ብር ነው ፐር ማለት ነው ኦፒሲ እና ፒፒሲ ላይያል ፒፒሲ ነው አብዛኛው ሜጀር ፕሮጀክት ፒፒሲ ነው 440 ብር ገበያ ላይ አሁን ሜጀር ያለው ማለት ነው ካረንት ላይ አሁን የ9 ነው ብለ 510000 530ቱን አምርተናል ዲሲሚንቶ ማለት ነው በየወሩ ወደ 640 ሺህ ኩንታል ከገበያ ማለት ነው ባሁን ወቅት በገበያ ላይ ከተፈጠረው የሲሚንቶ ዋጋ መናር መናርና እጥረት ጋር ተያይዞ ግንባታቸውን ለማቋረጥ መገደዳቸውን በኮንስትራክሽን ዘርፉ ላይ የተሰማሩ አካላት ይገልጻሉ ሙሉ ስራውን ሰርተን የሲሚንቶ ግባት ብቻ ሲቀር ነው የቆም ከአንድ ወር በፊት ሙሉ ስራ ሰርተን አቆመና ሰራተኛ በትናል አይታችሁታል ብሎኬቱ ሙሉ ተደርድሯል ይሄ ብሎኬት ከተወሰነ ጊዜ በኋላ ሲሚንቶ ካልሞላ እና በደንብ ፈንክሽናል ካልሆነ ፀሐይና ዝናብ ሲፈራረቅበት ኳሊቲው እየወረዳ ምናልባትም ደግሞ ለስራው አደጋ የሚሆንበት ደረጃ ይደርሳል ማለት ነው በዚህ የኮንስትራክሽን ግብአት የመጨመርና አለም አቋርጥ እያደገ መምጣትና ፕሮጀክቶች የመቆማቸው ጉዳይ ኢኮኖሚውን በከፍተኛ ደረጃ አከርካሪው ሊሰብር በሚችል አይነት መልኩ የጉዳት ሊያደርስ የሚችል ነው መንግስት በየጊዜው እየጨመረ የመጣውን የሲሚንቶ ዋጋ መጨመርና ጥረት ለመቆጣጠር ያስችላል ያለውን የአንድ ማዕከል የግብይት ስርዓት ሊዘረጋ መሆኑን አስታውቋል የንግድና ቀጥና የትስስር ሚኒስቴር ገብረ መስቀል ጫላ እንደገለጹት ከአንድ አመት በላይ በሚባል ደረጃ የሲሚንቶ አቅርቦት እጥረትና የዋጋ ንረት እንደተከሰተ ገልጸው ይህም የፋብሪካዎች ከአቅም በታች ማምረትና ሌሎች ችግሮችን እንደ ምክንያትነት አንስተዋል በርካታ የመንግስት ጉዝብ ፕሮጀክቶች አሉ መስኖ ልማት አለ መንገድ ግንባታዎች አሉ ትላልቅ ሌሎች ህዳሴ ግድብን ጨምሮ ስምንቶን በከፍተኛ ደረጃ የሚጠቀሙ ፕሮጀክቶች አሉ ሪል ስቴት አለ ሌሎች አልሚዎች አሉ ስለዚህ የስምንቶ ፍላጎት ከጊዜ ወደ ጊዜ ደግሞ እየጨመረ መጥቷል የፋብሪካዎች የማምረት አቅም አጠቃቀም ዝቅተኛ መሆን ትልቁን ድርሻ የሚይዝ ነው ሁለተኛውና መሰረታዊ ችግር ውስጣዊ እና ውጫዊ ምክንያቶች አሉት በተለይ ውጫዊ ምክንያቶች የምንላቸው ፋብሪካዎች ያው እንደ ማንኛውም ፋብሪካ መለዋወጫ ይፈልጋሉ የሰለጠነ የሰውይል ይፈልጋሉ እነዚህ እነዚህ ጉዳዮች በየጊዜው ፋብሪካዎች በሚፈልጉበት ደረጃ የተሟላ አይደለም የሚመረተው የሲሚንቶ ምርት መጠን በወኪል አከፋፋዮች በአከፋፋዮች ና በነጋዴው መካከል በገቡ ደላሎች ከገበያ እንዲጠፋ ሲደረግ ና የዋጋ ንረት እንዲፈጠር አሻጥር የተሰራ መሆኑን አንስተው አዲሱ መመሪያ ተግባራዊ ሲደረግ ሲሚንቶ በተጠቀሱት የዘርፉ ተዋናዮች በኩል ወደ ተፈላጊው ገዢ መሸጥ እንደሚያቆምም ተናግረዋል አጠቃላይ የሲሚንቶ ግብይትን ለምዝበር አጋልጦታል ማለት ነው መሀል ላይ ያሉ ጥት ግለሰቦች የሚከብሩበት ነው ተገኝቷል ከፍተኛ የሆነ የፋብሪካዎች እና ትስስር አለ ማለት ነው የተወሰኑ የበለጠ ግብይቱን በሞሮምፖል የሚይዙበት ሌሎች ደግሞ አከፋፋይም ሆነው ፋብሪካ በሲሚንቶ ለአመት ለአመታት ማያገኙበት ሁኔታ እየተፈጠረ መጥቷል ማለት ነው በአዲሱ አሰራር መሰረት ስሚንቶ እንደ ፕሮጀክቶቹ ክብደት ታይቶ እንደሚከፋፈል የተናገሩት ሚኒስትሩ ትላልቅ ፕሮጀክቶች ቀጥታ ከፋብሪካው ና ሌሎች ደግሞ በየክልሉ በሚዘጋጁ የስሚንቶ ማጠራቀሚያዎች በቅደም ተከተል እንዲስተናገዱ ይደረጋል ብለዋል ከዚህ አንጻር የፌዴራል የመንግስት ፕሮጀክቶች የክልል የመንግስት ፕሮጀክቶች ቅድሚያ የተሰጥቷቸው ቀጥታ ሄደው ከፋብሪካ ይገዛሉ 12ቱ ክልሎች እና አዲስ አበባ ና ከተማ አስተዳደር ለፋብሪካዎች ከፋብሪካ አምራች ፋብሪካዎች ጋር በመሆን የሲሚንቶ ዲፖ ያዘጋጃሉ ፋብሪካዎች ቀጥታ ሲሚንቶ የሚሸጥባቸውን ዲፖች ፋብሪካዎች በክልል ከተሞች ያዘጋጃሉ ስለዚህ የክልል ፕሮጀክቶች በውስታኝ መልኩ ከእነዚያ ዲፖች ቀጥታ ፋብሪካው በሚሸጠው ዋጋ ስምንተው ያገኛሉ ማለት ነው ከዛ መልስ ያሉት በሙሉ ክልሎች በሚያዘጓጃቸው ለፋብሪካዎች በሚያዘጓጃቸው ዲፖች ስምንተው ይቀርባል የክልል ፕሮጀክቶች ከዛ ይገዛሉ ተጠቃሚዎች ከዛ ይገዛሉ ሌሎች ሪል ስቴት ይሁኑ ሌሎች ስምንቶ የሚፈልጉት ከፕሮጀክቶቹ ቀጥሎ ለነሱ ይሸጣል ማለት ነው ይሄ ማለት ምን ማለት ነው ይሄ ማለት አከፋፋዮች ቸርቻሪዎች ይህንን መመሪያ በአጭር ጊዜ ውስጥኛ እሹ እስከምናደርግ ድረስ ከስሚንቶ ግብይት ለጊዜው ይወጣሉ ማለት ነው ይህም የአጭር ጊዜ መፍትሄ እንደሆነና በቀጣይ መንግስት የፋብሪካዎችን የማምረት አቅም እንዲጨምር ለማድረግ የሰራ መሆኑን የገለጹት ሚኒስትሩ ማስፋፊያ እያደረጉ ያሉ ፋብሪካዎች ቶሎ ወደ ማምረት እንዲሸጋገሩ በማድረግ የስሚንቶ እጥረቱን እንፈታለን ብለዋል ግብይት ሊኖር የሚችለው ሁሉ ጊዜ ምርት ስኖር ነው ስለዚህ የምርቱ ፓርት በተለይ ስምንቱን ምርት የማሳደግ አቅርቦቱን የማሳደግ ጉዳይ የመንግስት ሲሪየስ የሆነ ያቅጣጫ ነው ከዘላቅነት አንጻር ከአንድ አመት በኋላ በጣም ትልቅ አቅም ያለው የግል ሲሚንቶ በተለይ በናሽናል ሴመንት እየተገነባ ያለ ሲሚንቶ ስለሚደርስ ሲሚንቶ ዋጋ በገበያ ህጉ መሰረት እንደምንዳኝ ምንም ጥርጥር የለንም መንግስት የሲሚንቶ ጥረቱ ችግር እስኪፈታ ድረስ የተለያዩ የመፍትሄ አማራጮችን እንደሚወስድም በመግለጫው ተመላክተዋል